ሆስፒታል ውስጥ የሚፈጠር ኢንፌክሽን ኢትዮጵያን ጨምሮ ከሳራ በታች ባሉ ሀገራት እንዲሁም ደግሞ በደቡብ እስያ ሀገራት 75% ለሚሆነው የጨቅላ ህጻናት ሞት ምክንያት መሆኑን የዓለም የጤና ድርጅት መረጃ ያሳያል። የኢንፌክሽን የሚፈጠረው ደግሞ አብዛኛው ንጽህናው የተጠበቀ በቂ የመጸዳጃ ቤት ባለመኖሩ ነው ይላል መረጃው። የኢትዮጵያን ጉዳይ የተመለከተን እንደሆነ ደግሞ 17% የሚሆኑት ሞቶች የሚመዘገቡት በጤና ተቋማት ውስጥ በሚፈጠር ኢንፌክሽን ሳቢያ እንደሆነ ነው የጤና ሚኒስቴር መረጃ የሚያመለክተው። ተከታዩ የሰላማዊት ሽፈራው ዝርዝር ጥንቅር ለዚህ ችግር መፍትሄ ይሆናል ተብሎ እየተገበረ ያለውን ዘመቻም ጭምር የሚያስመለክተን ነው። እንከታተለው። ደህንነቱ ያልተጠበቀ የጤና አገልግሎት በአለማችን ላይ ሰዎችን ለህመምና ለሞት በማጋለጥ በ14ኛ ደረጃ ላይ ይቀመጣል። ጥናቶች እንደሚያሳዩት በታዳጊና ዝቅተኛ ገቢ ባላቸው ሀገራት በየአመቱ 134 ሚሊዮን ሰዎች ከህክምና ደህንነት አለመጠበቅ ጋር በተያያዘ ለተለያዩ የጤና ችግሮች ሲጋለጡ፣ ከነዚህ ውስጥ በየአመቱ 2.6 ሚሊዮን የሚሆኑት በዚያው ያሸልባሉ። ከዚህ የህክምና ደህንነት አለመጠበቅ ጉዳይ ጋር በተገናኘ ደግሞ በህክምና ተቋማት ንጽህና ጉድለት ሳቢያ የሚመጣ ኢንፌክሽንና ተያይዞ የሚከሰተው ሞት አብሮ ይነሳል። በሀገራችን ኢትዮጵያ የተደረጉ ጥናቶች እንደሚጠቁሙትም ለህክምና ወደ ጤና ተቋማት ከሚያመሩ ታካሚዎች መካከል በተቋማቱ ሳሉ በሚገጥማቸው ተጨማሪ ህመም ሳቢያ 17% ያህሉ ህይወታቸውን ያጣሉ ይለናል የጤና ሚኒስቴር። 56% የሚሆነው ሞት የጨቅላ ህጻናት ሞት የሚከሰተው በኢንፌክሽን ነው። በሆስፒታል አኳየርድ ኢንፌክሽን ነው። ከዛ ውስጥ ደግሞ 75% እንግዲህ እንደ ዓለም 56% ነው። 75% ወደ ሰብሳራን አፍሪካ እና ደቡብ ምስራቅ ኤዥያ ላይ የሚከሰት ነው ማለት ነው። እና ኢትዮጵያን ስናይ እንግዲህ 17% ነው ሆስፒታል አኳየርድ ኢንፌክሽን ወይንም ደግሞ በጤና ተቋም በ2020 በወጣው ጥናት መሰረት ወደ 17% ለመታከም ሄዶ በሽታ እንደሚያገኝ መረጃዎች ያሳያሉ። በጤና ተቋማት ውስጥ ለሚከሰቱ ኢንፌክሽኖች ዋነኛ ምክንያቶች መጸዳጃ ቤትን በአግባቡ አለመጠቀም፣ እጅን አለመታጠብና ቆሻሻን በአግባቡ አለማስወገድ ናቸው የሚሉት አስተባባሪው፣ በጤና ሚኒስቴር የተጀመረው ጽዱ ኢትዮጵያ ጽዱ የጤና ተቋማት ንቅናቄ ይህንን ችግር ለመፍታት ያለመ እንደሆነም ነው የሚናገሩት። በዚህ ንቅናቄም በመዲናዋ የሚገኙት 2 ሪፈራል ሆስፒታሎች ራሳቸውን እየፈተሹ እንደሚገኙ ጠቁመው በክልል ደረጃ መሰል ስራዎች መሰራት ጀምረዋል ብለውናል። ጸዱ ኢትዮጵያን የምንተገብርበት ሞዴል ጤና ተቋምን የምንተገብርበት የራሳችን ወሽፊት የሚባል ቱል አለን። ዋተር ኤንድ ሳኒቴሽን ፎር ሄልዝ ፋሲሊቲ ኢምፕሩቭመንት ቱል ይባላል። ይሄ ቱል እንግዲህ ኮንቲኒየስ ቱል ነው። ይሄ በማሰልጠን የአንድ ጤና ተቋም ላይ ያሉ ባለሙያዎች ራሳቸው በራሳቸው አሰስመንት በየቀኑ በየጊዜው ይሰራሉ። ከዛ በኋላ የቱ ጋር ችግር አለ ይላሉ። መጸዳጃ ቤት ነው፣ መጸዳጃ ቤቱ ምን ሆነ፣ መጸዳጃ ቤቱ ተበላሽቷል፣ እሺ መጸዳጃ ቤቱ አይበቃም፣ ሬሾ ለምሳሌ ከተጠቃሚና ካለው ክፍል ሬሾ ይሰራል፣ የቆሻሻ አያያዛችን ዘመናዊ አይደለም፣ የተለያዩ ፋይንዲንጎችን ካወጣ በኋላ ያን ፋይንዲንግ ያስተካክላሉ። ስኮር አለው ራሱ ማለት ነው። ከዚሁ ጋር በተያያዘ በሀገራችን ወደሚገኙ አብዛኞቹ የጤና ተቋማት ባመራንበት ጊዜ በቂና ንጽህናቸው የተጠበቀ የመታጠቢያና የመጸዳጃ ቤቶች አለመኖራቸውን እንመለከታለን። ይህ የሆነው ደግሞ በተለይ ወደ አዲስ አበባም ሆነ ወደ ሌሎች ትላልቅ ሪፈራል ሆስፒታሎች ለህክምና የሚያቀኑ የህብረተሰብ ክፍሎች በከተሞች ለሚዘወተሩና መቀመጫ ላላቸው መጸዳጃ ቤቶች ያላቸው የአጠቃቀም ግንዛቤ አነስተኛ በመሆኑ ነው ያሉት አቶ ወንዳየሁ፣ ይህንን ችግር ለመፍታት የጤና ሚኒስቴር ኃላፊነት ወስዶ እየሰራ እንደሚገኝም ነግረውናል። ይሄ የኛ ኃላፊነት ነው። እንግዲህ የጤና ሚኒስቴር ዋና ስራው በሽታን መከላከልና በሽታን ማከም ነው። በሽታን መከላከል አንደኛው ማስተማር ነው። ማስተማር ግንዛቤ መፍጠር ነው። ስለዚህ በሆስፒታሎች ላይና በማህበረሰብ ውስጥ የምናስተምርበት የራሳችን ፕላትፎርም አለ። በሆስፒታል ውስጥ እንዴት ነው የምናስተምረው? ትልልቅ ሆስፒታሎች ላይ ስክሪኖች አሉ። ስለዚህ ለዕለቱ የተመረጠው የትምህርት አጀንዳ ተቀርጾ ይለቀቃል፣ በተደጋጋሚ ይጫወታል። ስለዚህ ያሉት ሰዎች የሚተላለፉት በየትኛውም ኮሪደር ላይ ያለው ያን ትምህርት ይሰማል ማለት ነው። ስለ ስኳር ከሆነ ዛሬ ስለ ስኳር፣ ስለ መጸዳጃ ቤት ከሆነ ስለ መጸዳጃ ቤት፣ ስለ እያንዳንዱ ጉዳይ እያንዳንዱ ጥልቅ ትምህርት ነው የሚሰጠው እየተቀረጸ በዛ በኩል። ህብረተሰብ ውስጥ እንዴት ነው የምንሰጠው? ጤና ኤክስቴንሽኖች አሉ። 48 ሺህ በላይ ጤና ኤክስቴንሽን
በሁሉም ቀበሌ ኢትዮጵያ ውስጥ አለ። ስለዚህ ቤት ለቤት አንኳክቶ ሄደው በእያንዳንዱ ላይ ይሰጣሉ። የጤና ሚኒስቴር በሕክምና ተቋማት በኢንፌክሽን ሳቢያ የሚከሰተውን ሞት ለመከላከል ያስችለኛል በሚል እንደ እቅድ በያዘው ጽዱ የጤና ተቋማት ዘመቻ አማካኝነት እስካሁን ድረስ 100 ያህል መጸዳጃ ቤቶችን መገንባቱንም ከባለሙያው ሰምተናል።